ሰላም ሰላም የአስትሮ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው ደግሞ የአዶቢ ፕሪሚየር ፕሮ ላይ የአንድ ፊልም ወይም ደግሞ የአንድ የቴሌቪዥን ሚዲያ በዛ ውስጥ የተሳተፉ አካላትን በስማቸው የምናስታውስበት ሴክሽን ኢንድ ክሬዲትስ የምንለውን እሱን እንዴት እንደምንሰራ እናያለን ማለት ነው። እንደተለመደው ፕሪሚየር ፕሮ እንከፍታለን ማለት ነው። ዜን አዲስ ስክሪንስ እንከፍትና እዚህ አዲስ ስክሪንስ ላይ ኢንድ ክሬዲቱ ወይም ደግሞ ስክሪንስ ቱ ልበለው፣ ችግር የለውም። እኔ የምጠቀመው 2020 ላይ ስለሆነ ግራፊክስ የሚላለው የፕሪሚየር ፕሮ ራሱን ችሎ ሌያውት አለው። ለርኒንግ፣ ኢዲትስ፣ ከለር ኤፌክት፣ ግራፊክስ የሚላለ እዚህ ግራፊክስ ላይ ሆናለው ማለት ነው። እነዚህን ሌያውቶች በኢንትሮዳክሽን ፓርት ላይ በደንብ ማብራሪያ ስለሰጠው የኢንትሮዳክሽን ፓርቱን ሄዳችሁ ማየት ትችላላችሁ ማለት ነው። 40 ደቂቃ የተሰራ ቲቶር አለው። ፕሪሚየር ፕሮ ምን ይመስላል ከኢንትሮዳክሽን እስከ መጨረሻው ድረስ የተሰጠበታለው ማለት ነው። ይሄኛው ሴክሽን እንደ ፓርትቱ ይሆንና እንደ ፓርትቱ ሆኖ ነገር ግን በሰዎች ፍላጎትና ጥያቄ መሰረት ኢንድ ክሬዲት አዘጋጅልን ባሉኝ መሰረት ይሄን ለማዘጋጀት ተገድጃለሁ ማለት ነው። ይሄ እንዴት እንደሚሰራ ነው ያለ ማለት ነው። እዚህ ግራፊክስ ላይ ሌያውት ላይ እንሆንና ይች ጋ ኢዲት የምትል አለች ማለት ነው። እዚች ጋ መተን ኢዲት ላይ ምንድን ነው የምንሰራው? እዚች ጋ ኒው በተን ኒው ላየር አለች። እዚ ጋ ኒው ላየር እንመጣና ኒው ቴክስት እንለዋለን ማለት ነው። ኒው ቴክስት እንለዋለን። በዚህ መልኩ ይጽፍልናል ማለት ነው። ዜን አላይመንቱን የዚህን ሴንተር ላይ አደርገዋለሁ። የዚህን ቴክስት አላይመንት ሴንተር ላይ አደርገዋለሁ። ሶ የኢንድ ክሬዲት አጻጻፍ ብዙ አይነት ሌያውቶች አሉ። የቴክስት አቀማመጥ አይነቶች አሉ። ከፈለግን ትላልቁን ቴክስት በግራ በኩል አድርገን በቀኝ በኩል ደግሞ ተዋናዮቹን የሰዎችን ስም ምናምን ማድረግ እንችላለን። ከፈለግን ደግሞ መሀል ለመሀል ትልቁን ቴክስት አድርገን ከስር አንደኛውን ቴክስት ማድረግ እንችላለን። ብዙ አይነት ሌያውት አለ፣ አቀማመጥ ወይም ደግሞ የአጻጻፍ ቴክኒክ አለ። እሱን እናንተ እንደፈለጋችሁ መጠቀም ትችላላችሁ። ለዛሬ ምንድን ነው የምንሰራው? እዚህ ጋር የጻፍኳቸው አሉ። አዘጋጅ የኤቢሲ ፊልም ፕሮዳክሽን የሚባል አለ። እዚህ ቴክስት ላይ መጣና ዳብል ክሊክ አድርጌ ኮፒ ፔስት አደርገዋለሁ ማለት ነው። ዜን እዚህ ጋር እንደምታዩት ኤቢሲ ፊልም ፕሮዳክሽን የሚለውና አዘጋጅ የሚለው ተመሳሳይ ፎንት መሆን ስለሌለበት ምን አደርገዋለሁኝ? እዚች ጋር መጣና እንደምታዩት ቴክስቱን አማርኛ ቴክስት ጋር ተቀይራላችሁ። ፎንት እዚህ ጋር ተመጡና ደግሞ ይችላል አነስ ማድረግ ትችላላችሁ። ልክ እንደዚህ ማለት ነው። ፎር ኤግዛምፕል ይህን 30 ላድርገው፣ ላይኛውን ደግሞ ወደ 70 አካባቢ ልስጠው ማለት ነው። በዚች መልኩ ተቀመጠ ማለት ነው። ዜን ይሄ አዘጋጅ ብለን ማንን ብቻ ነው የሰራ ነው? የአንዱን የፕሮዲውሰሩ የአዘጋጁን ብቻ ነው ማለት ነው የሰራ ነው ማለት ነው። ሶ ከዚህ በኋላ ምን ይቀሩናል? ሌሎችንም መስራት ጠበቅና፣ ስለዚህ አዘጋጅ ምናምን የሚባሉት እነዚህ በሙሉ ጽፈን ኮፒ ፔስት አድርገን እናስቀምጣለን ማለት ነው። እናንተ ይህን ጽፋችሁ መስራት ይጠበቅባችኋል። እዚህ ላይ ዳብል ክሊክ አደርግና አስገባዋለኝ ኮፒ ፔስት እለዋለሁ። እንደምታዩት ይሄ በዚህ መልኩ ተቀምጧል። ዜን ቺ ኤቢሲ የምትለዋን አሁንም በድጋሚ ይመጣና ብቻዋን የዚችኛዋን 30 አደርግና አስተካክላለሁ ማለት ነው። አስተካክዬ እስክመለስ የተወሰነ ጠብቁኝ። ልክ እንደዚህ እያዘጋጀን እንሄድና እዚህ አካባቢ እንደምታዩት የዚህን እርዝማኔውን የስክሮል የሚያደርገውን እርዝማኔውን ማስረዘም ማሳጠር እንችላለን። ፎር ኤግዛምፕል እስከ 3 ሰከንድ ድረስ እስከ ምናምን ድረስ እንሄድ ማለት ነው። ዜን በዚህ መልኩ እናዘጋጅና አድጀስትመንት አድርገን እዚህ ጋር መተን ይህን ቴክስቱን ክሊክ እናደርገው እና ወተን ተመልሰን ክሊክ እናደርገዋለን። ዜን ይቺ ስክሮል የምትል ትመጣለች፣ ሮል የምትለዋን ማለት ነው። ዜን ሮል የምትለዋን ነካዋት ማለት ነው። በዚህ መልኩ ወደ ላይ ይወጣል ይገባል ማለት ነው። አያችሁት? እሺ፣ እንደዚህ አድርጌ አዘጋጅቼ ጨረስኩ ማለት ነው። እንግዲህ ዋናዋ ፖይንቷ ይችኛዋን ቴክስት መተን ይችን ሮሏን ማስተካከል ማለት ነው። አቀማመጡ ኢዚ ኢዝ ኢዚ አውት የሚሉትን አፍተር ኢፌክት ላይ እንደምንማራቸው ሁሉ የሚመጡ ነገሮች አሉ። እነዚህኞችን ማስተካከል እንችላለን። ዊ ካን ከስተማይዝ አዝ ዊ ዋንት፣ እንደፈለግን እነዚህን ከስተማይዝ ማድረግ እንችላለን ማለት ነው። ኢዝ ቀስ ብሎ መጥቶ ቀስ ብሎ ይወጣ የሚለውን ነገር እዚህ ጋር። ሌላው ምንድን ነው፣ ይህ ቪዲዮ ለሌላ ጊዜም እንደ ቴምፕሌት እንዲያገለግለን ምን እናደርገዋለን? ይህ ቴክስት አጻጻፍ ሌላ ጊዜ መጻፍ እንዳይጠበቅብን በዚህ ፎርማት እንዲሄድ ከፈለግን ይችን ራይት ክሊክ አድርገን ኤክስፖርት አስ ግራፊክስ ቴምፕሌት እንላታለን።
ግራፊክስ ቴምፕሌት ብለን ኢንድ ክሬዲት ብለን ስም ሰጥለታለን ማለት ነው። ኢንድ ክሬዲት 01 ብለን ማለት የት ቦታ ላስቀምጠው ይላል። ቦታን መርጥለታለን ማለት ነው። ሎካል ዲስክ ዲ ድራይቭ ወይስ ቴምፕሌት ሎካል ቴምፕሌት ፎልደር አለን ወይ እዛ ውስጥ ላስቀምጠው ወይ ይላል። እኔ ሎካል ዲስክ ድራይቭ ምረጥ አልኩት። ዜን ቦታ መርጥለታለሁ። ዜን እዚህ ውስጥ ኢንድ ክሬዲት የሚለውን ፎልደር ሰሌክት አድርግለት እና ዜን ከታች ኮምፓቲቢሊቲ ይላል። ዋርን ሚ ኢፍ ዚስ ሞሽን ግራፊክስ ዩዝ ፎንት ዛት አር ኖት አቫይላብል ኢን አዶቤ ፎንት። አዶቤ ፎንት ውስጥ ፎንቱ ካልተገኘ ዋርኒንግ እንዲሰጠኝ አድርግ ይላል። አንዳንድ ቴምፕሌት ስትከፍቱ ዋርኒንግ የሚሰጥ ቼክ ስትደረግ ነው ማለት ነው። ዋርን ሚ ኢፍ ዚስ ሞሽን ግራፊክስ ዩዝ ፎንት ኤኒ ኢፌክትስ ኖቲንግ ኢን ፕሪሚየር። ኢፌክት ተጠቅመን ከሆነ ፕሪሚየር ፕሮ ላይ ከሌለ ዋርኒንግ ሰጠን ይላል ማለት ነው። ሌላ ጊዜ ይህን የምናስቀምጠውን ኢንድ ክሬዲት እንደ ቴምፕሌት የምንጠቀመው ሌላ ቦታዎችን ስንጠቀም ዋርኒንግ ስጠኝ ይላል። ዜን ኦኬ እንለዋለን። በዚህ መልኩ ሴቭ እንለውና ሄዶ ይቀመጣል ማለት ነው። ዜን ይችን ሚኒማይዝ አድርገን የት ጋር እንሄዳለን ማለት ነው። ኢንድ ክሬዲት ላይ ስንገብት እንደምታዩት ሞገርት ብሎ ማለት ነው። በዚህ መልኩ ኢንድ ክሬዲት ብሎ ይመጣል ማለት ነው። ሌላ ጊዜ ስንሰራ ይችን ቀጥታ አስገብተን መጠቀም እንችላለን ማለት ነው። ዜን አስፈላጊ ከሆነ ደግሞ የምናደርጋለን ቪዲዮችንን የምንፈልገውን ቪዲዮ አምጥተን ከስር ማድረግ እንችላለን ማለት ነው። ሶ ፎር ኤግዛምፕል ይህን ቪዲዮ አስገባሁትኝ። በቪዲዮ ላይ ኦቨርላይ ማድረግ ከፈለጋችሁም ትችላላችሁ ማለት ነው። ይህን ቪዲዮ አንሊንክ ላድርገውና ሳውንዱ ላጥፈው። ዜን ይሄኛውን ቪዲዮ ከፍ አደርገውና ይችኛውን ቪዲዮ ከስር አረጋታለሁ። ዜን እጎትታታለሁ ማለት ነው። ወይም ደግሞ ራይት ክሊክ አድርጌ አድ ፍሬም ሆልድ እንለዋለን። አሁን መጎተት እንችላለን ማለት ነው። እሺ አድ ዜን ትንሽ በዚህ መልኩ ቪዲዮችን ማሳነስ መቀነስ እንችላለን ማለት ነው። ሶ ፕላይ አውት ብለን የዚህኛው ቪዲዮ አሁን ኦፓሲቲውን ትንሽ ላቀዝቅዘው። ያ ተመችቶኛል። ዜን የዚህኛው ቪዲዮ በጣም ተጎተት። አያችሁት? ስክሮል አፑ በጣም ተጎትቷል። ሶ እንደዚህ መጎተት የለበትም። ሶ ምንድነው መሆን ያለበት? የዚህኛውን መቀነስ ነው። ዜን እዚህ ታይሚንጉን በቀነስ ነው ቁጥር ስክሮል አፕ አብሮ ምን ይሆናል? እየፈጠነ ይሄዳል ማለት ነው። በዚህ መልኩ ኢንድ ክሬዲቱ እያለ ይሄዳል ማለት ነው። ነገር ግን ይሄኛው ለእኔ ዛሬ አልፈለግኩትም። ከታች ያለውን ቪዲዮ እናንተ ቪዲዮ ከፈለጋችሁ በዚህ መልኩ እንድታደርጉት ለማሳየት ያክል ነው። በዚህ መልኩ ፕሮዲውስ ተደርጎ ያልቃል ማለት ነው። በቀላሉ የኢንድ ክሬዲቶችን ወይም ደግሞ የምስጋና ጽሁፎችን በዚህ መልኩ መስራት እንችላለን ማለት ነው። ሌያውቱን እናንተ በፈለጋችሁ መንገድ መጠቀም ትችላላችሁ። ስለነበረን ጊዜ ከልብ አመሰግናለሁ። ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረጋችሁን አትርሱ። ክብር ይስጥልኝ።